زمناوي يبانك اگر لوتوش بتلي اي منگر تكمي ميساتونا يتتاكاميوچن انجلت يمي كان نسو انديهوم الاسفلاغي وچين چمرو يمي باكن جيزين يمي كوتبو مهونا چو امون نو نگرگن بتقوادان مرجا مرب تكات يمي سنزر باچو بمهونو كفتنيا تنقاك يمي شالو اخون اخون انداند بماج بربر سرا يتسامار روكالات ينن منگر بمتكم يگن زب مزبرا ونجل يفصمون دمي گينيو مرجاو چيتا كومالو بدنگت يج سلك سيم كارد تزر كغلا كاونتاشو غنزة بيتسرق أباتشو غلا سبوش يزي تكات سلبا مخوناتشون ينا غرالو سلكة افتوب ما يدل جيلا يجي يالو سلكة تسق فزا بماغيستو سيهد تيلي يركوين تيلي سيهد ايو سلكة لاي من چكر تدرس ايو بيه ستايقاتشو ايج ايتا سلكشينيكو ايه سو يونا يزيقو بلا فوتو نامتاج يلي لاسو فوتو هجينا است يا بنك بيت برالش عالج او يهجينا است تلو برشن اي عالج هذا بنك بيت سيد هاي عند شبر نبر منم نغير هل بعدو بنك بيت جب ايتم بر عند شبر لماوطات بي سازز يا يالوت قري حساب انستنيا نو يمل ملا يسط بنكو سيسط گيزه انديت هونه بي دمو قري حسابن چيكر سادرك 75 بر بيچا اندال ياساي يالو بر گن متنو 23000 بر عندنا برينا قالون انديت وطا ما نا وطاو بيي تيكو كزام بوالا بنك مناجرو سيستمون كايي بوالا الا انت الا ذسكم لسو الا لاكم الا لاكم الكوت سلازي لاند لج 10000 بر لاندو 13000 بر بدمور 23000 بر تلانت ماتا وچي هونوال بمول بنك ليلو ترانسفير تزرغو علي بولايتا زون بوليس ممريا يتاكتيك مرمرا ديفيجن هلافي مكتل كوماندر اشنافي اديسو ونجلو كغيزي ودا غيزي يتبراكته ممطاتو نغلصو يميفصمو دغمو بتراجنا برققه منجد اندهونه تقوموال زرزرون سنن ملكت باستنيا متوقيا اماكنت يميفصمو لمثالي اون كاند غلسف سلك سيتفا اور سيسرق ወይም በሌላ አማካኝነትም ይሄ ወንጀል ይፈጸማል። ሐሰተኛ መታወቂያ ማስተቀማ በማዘጋጀት ቴሌ ነው ስልክ ወይም ሲም ካርድ የጠፋብኝ ብሎ ስልካቸውን ያዘጉ ያ ሰው ሞባይል ባንኪንግ ተጠቃሚ ከሆነ ያ መረጃ አፒደንት እንዲደረግ ተደርጎ ገንዘቡን ለሌላ ሰው በማሻገር ይሄ ወንጀል እየተፈጸመ ያለበት አግባብ ነው ያለው። ይድርጊት በወንጀል ህግ አንቀጽ 692 መሰረት የማታለል ወንጀልን ጨምሮ በአዋጅ ቁጥር 958 በኮምፒውተር የታገዘና ቅርንጫፉን ያሰፋ መሆኑን የወላይታ ዞን ፍትህ መምሪያ ልዩ ልዩ ወንጀሎች ክስ ስራ ሂደት ከፍተኛ አቃቢ ህግ አቶ ጸደቀ ታዬ ይናገራሉ። በኮምፒውተር በመታገዝ ወይም በዘመናዊ ቴክኖሎጂዎችን በመጠቀም በህብረተሰቡ ላይ ከፍተኛ ጉዳት ያደረሱን አሉት። እኛም ጋር እንደዚህ ይሄንን በተመለከተ መዝገቦች እየመጡ ነው። አሁን ባለው ሁኔታ በተለይም ማታለልን መነሻ በማድረግ እየሰራን እንገኛለን። በኢትዮጵያ ንግድ ባንክ ወላይታ ሶዶ ቅርንጫፍ ስራ አስኪያጅ አቶ አምባው መንግስቱ ባንኩ የሚቆጥቡ ደንበኞችን ለማበረታታት ስለሚሸልም ይህንን ከባንክ እንደሚወስዱ በማስመሰል ደንበኞችን ያታለሉ እንደሆነ ተናግረዋል። መኪና ደርሷልና ምን ደውሎ ከንግድ ባንክ ነው ይሄን አይል ብር ላክ ይሄ ብር ደግሞ ለተለያየ ለታርጋ ለዚህ መኪናውን ኦር ባጃጇ ለናሳምርልን ብሎ ነው ሚያታልሏቸው ማለት ነው። ንግድ ባንክ እንግዲህ ቁጠባ ቆጥቦ ሲሸለሙ እንኳን መኪናውን ዲስትሪክት ያረጋል ደንበኛችንን በአካል ሄደን አግኝተን ጠርተን በክብር የኢትዮጵያ ንግድ ባንክ ግቢ ውስጥ ነው ምንሸለመው። ምንም ደግሞ ባንኩ ከሱ ከደንበኛችን የሚፈልገው ነገር የለም። ስለዚህ በሞባይል ቁጥራቸው ደውሎ ሽልማት ደርሷልና ኢናይል ብራክ እንደዚህ የሚባሉ ነገሮች ህብረተሰባችን ሊገነዘብልን ይገባል ማለት ነው። በሞባይል ባንኪንግ የሚፈጸመው ስርቆት በርካታ ስልቶች ያሉትና ሙያዊ ድጋፍ ተደርጎበት የሚፈጸም ሆኖን ፖሊስ በመርመራ ወቅት ደርሶበታል ሲል ምክትል ኮማንደር አሸናፊ ይናገራሉ። እዚህ የድርጊቱ ፈጻሚ ተባባሪ ሆኖ የተገኙ ሰዎችንም ለይተን መርመራ ጠርተን ለይጋግነናቸው ሰዎች አሉ። ከቴሌ ባለሙያችን ጨምሮ ማለት ነው። ውጭም በአካውንታቸው ይያወቁ እንዲገባ አውጥቶ ደግሞ ተካፍሎ የበሉ ሰዎች ለይተን ምርመራ አጣርተናል። ነገር ግን ምንም ሳይቆ ቅድም ባልኩት በግብይት ሂደት ላይ ገንዘባቸውን ተቀብሎ ይቃ ያስተላልፉ ሰዎች ንጹህ አይሆኑም አሉ።
ለትብብር ብሮም በኤተ ማልክም ያወጡ ሰዎችም አሉ። የማታለልም ሆነ መሰል የወንጀል ድርጊት የሚፈጸምበት መንገድ ውስብስብ መሆኑን ያቃቤ ህግ መዝገብ የሚያስረዳ ሲሆን ይህንንና መሰል ድርጊት ሊከላከል የሚችል ጠንካራ ህግ እንደሚያስፈልግም ተጠቁሟል። በአሁኑ ሰዓት ሞባይል ተጥሎ በሚገኝበት ጊዜ ተሰርቆም ቢሆን ሲም እየተወሰደ ነው። አሁን ሲም ተወስዶ ኢሚዲየትሊ የሆነ ነገር ይሰራና ይቀየራል። የሆነ ገንዘብ የማዛወር ሂደት ውስጥ እየተገባበት ሂደት አለ። አሁን ያም ተጨማሪ ጥናት ተደርጎ መከላከል ሊከላከል የሚችል ሲስተምም ሆነ ህግ ሊዘረጋ እንደሚገባ የሚጠቁሙ ነገሮች አሉ። ባንኮች ለደንበኞቻቸው በተለያዩ መገናኛ ብዙሃን አማካኝነት አጫጭር የጥንቃቄ የጽሑፍ መልእክት በመላክ ሳይታክቱ እየሰሩ ያሉ ቢሆንም ማበረሰቡ አሁንም ተጎጂ የሆነ መምጣቱ የተገለጸ ሲሆን መሰል ድርጊት ተፈጽሞ ከተገኘ በ951 ነጻ የስልክ መስመር ማሳወቅ እንዳለባቸው አሳስበዋል። በ951 በ9451 ማስመዝገብ እንደዚህ የስልክ ተደውሎ 24 ሰዓት ነው እንግዲህ ይሄ ስልክ ኮል ሴንተር ምን ነው የሚሰራው ማለት ነው። የኢትዮጵያ ንግድ ባንክ ኮል ሴንተር እዛ ይደውልና እንደዚህ የስልክ በዚህ ሰዓት እንዲህ ብሎኛል ብሎ ሪፖርት ያድርግ። የሞባይል ባንኪንግን ጨምሮ የኤቲኤም ሚስጥር ቁጥሮችን ለሌላ ሰው አሳልፎ መስጠትም ሆነ በሞባይልና በብጣሽ ወረቀት ግልጽ በሆነ መንገድ መዝግቦ መያዝ ለአደጋ ስለሚያጋልጥ ጥንቃቄ ማድረግ አስፈላጊ ነው ተብሏል።